ምርጥ ነው ምሳ ዛሬ እኔ ነኝ የሰራው አያ እስኪ እንደው ዶሮ መዳም እስቲ ስትቃጠልብኝ ኖራለች በጣም ተጎድታለች እኮ ሰው ለማስፈጠር ቆይ ሰው ለማስፈጠር ብላ የተለያዩ ሰዎችን ያመጣናል አልሐምዱሊላህ ምስኪኖችን ጭምር አስፈጠረናል ረመዳን ሰደቃ ወጥተናል አልሐምዱሊላህ አይ ዛሬ ምሳ ስለጋበዝከኝ በጣም ነው አመሰግናለሁ ደፈ ሲሉ ይነሳሁ ወደልከኝ ሲሉ ይሞልጪ አላህ በዬ መሸፈኩ السلام عليكم ورحمه الله وبركاته ودنا يتودداتكم بملاو العالم لا يمتغنيو ودنيا بتسو اندي تناچو دنا ناچو انيا بتام سلامن زاري مسا السلام عليكم زندي ناچو دنا ناچو زاري مسا يغابسكواتي تابيت اندي تارشكلو سغا سغا سريتشال تمركش سرات السغا زغني مرطلو مسا زاري ني ني يسراو هيا اسكندو ዶሮ መዳም እስቲ ስትቃጠልብኝ ኖራለች በጣም ተጎድታለች ሰው ይድንመሽዋል ቆይ ሰው ለማስፈጠር ቆይ ሰው ለማስፈጠር ብላ የተለያዩ ሰዎችን ያመጣናል አልሐምዱሊላህ ምስኪኖችን ጭምር አስፈጠረናል ረመዳን ሰደቃ ወጥተናል አልሐምዱሊላህ ግን እቲ በጣም ተጎድታብኛለች በጣም ተጎድተሽብኛል አሁን ዛሬ ታዲያ ይሄ አይደለም እኮ ይጎዳል የነጀማሉስ በሽታ የነሱ ወጋ ይገባል والله هو لا ዛሬ ታዳ እንግዲህ ፋር አርጋት ብዬ እንደምታውት መሳሰርች ይሆላ እንግዲህ ግብዣ እንዴ እንዴ ሸራኒ ልብላ ሂጂ ቢ ባሲ ሂጂ ልጆቹ ምን ይጣጡ ሳሉ አው ምን ያርጉ አቡኪ ማሩ እንግዲህ ተ እንዴ ነው ቆይ ልክ ዋጥ ዋጥ ልናረን ስንል ልጃችን ዋይ አለ ተንቅልፍ ተነሳ ልጅ ያለው ሰው ማለት ነው ዝም ብሎ አይደለም ማሻአላህ ያ ቢስሚላህ ረህማን ለሱም እኮ አማችኝ እንጂ ወላይ በጣም ነው ታመመ ማሽን ችግራሽ ልጅ አይደለ ካራላ ረክም እንዴ አርጋለሁ ይታለ ቁጣ ይታለ ኦኬ ራስቸው ነህ እንጂ ምን ጋጭልኝ ማለት ነው ሊባም ሳተጋ አንድ ጊዜ አንድ ጊዜ ምን ሳገብ ጀንዲ ታይሽ ወጡ ነው ታቡኪ ወለ ቆሲ ልስታ አቡኪ እንካ ካጣ ወሰች ጋር ነው በዛች ነው ነው ይመጣ ነው ባንተ ጋር ቆይ አያዝ ላም በሰን ካስጋ ጋጣ ስጋ ጋጣ ቻት ማሩጂ ቻት ይበረድ ሊላ ያስፈቃ ራሱ ለታጋርሽ ነው ቢ እንግዲህ ትናንትና አልታ አጎቴ ፈታርጎ ነበር ዛሬ ደግሞ የኢድን ማግስት ማለት ነው ኢድን ስላላከበርክ ዛሬ ቤት ይፈታል እኮ ፈታይ ነውና ከሽክር በኋላ ምትታለ ቢያል እንግዲህ ተመልካቾች እንደምታውቁት በቤታችን ፋያል ነው ከጀርባችን የምታውቁት አረቢያን መጅሊስ በጣም ያምራል ነው ያያችሁት ነው ምንጣፍ ደግሞ ሞኬት ነው አንደኛው ነው እንግዲህ ያው አንጠፈን ጽድት አድርገናል እና እንደም ቤታችሁ እንደዚህ ማሳመር የምትፈልጉ አራሙቶ ነው ዘዙ ጽድት ይልላችኋል ጥራት በቃ ለቤታችን በጥራት ያሰራነው ለእናንተም እንደዛው ማለት ነው ያው ነው እና ሙቶሎ ወላችኋለሁ እንዴት ነው ግን ቤታችን ቤታችን በተገስት እኮ ቀስ ይያልን ፋረግ ነው ፋለው ቤታችን ፋለው ሀቀ ለማነገር እኮ በተገስት እኮ ነው ፋረግ ነው የታገር ቀስ ያን አንዱ ዝንገዛ ፍራሽና ፍራሽ ነበርን ከዛ ቀየርን እ እየተሸራከተ አምና ፍራሽና ፍራሽ ለኢድ ቀይረናል ከዛ ዘንድሮ ደግሞ ቀሳልንና ፍራሽና ፍራሽ አሁንም ቀየር ካርሞ ምን ልቀየር ነው ቀጣያም ምን ልቀየር ነው እንዴ ቀይራለሁ ምን አታውቅም አረ ቀጣል በላ ነው ቀጣል በልታሽ ነው እ ደግሞ አይደለም ከዚህ እንጋችን ማሩ አጎበዝ ባዶን ሰጥቶኝ ነው ተፈነቀው ጎበዝ ባይሆን ነው ይፈቅር ነላ ብለሽ ነሊ ምጤ እኔ በላ አንተ ግን አልበላም ግን አንቺ እንትና አስረው ነው እንደለቀቁሽ ሰሞኑን ጎመር ፈራሱ እናት ይዋየ ግመገብ ይፈልጋል መሰለኝ ቢና ቡናውን ፈልቷል መረጣን ነው
እንግዲህ ሮመዳን እንጨርሰን አልহামዱሊላህ ግን እኮ አሁን የስድስቱ ጾም ነበር ያ ማን ይጾም በጣም ኃይል አለው ከበረሃው ባሻገር ደግሞ ከሥራ ጋር ያረብ ግን የነወርኩ ስድስቱን ቀመጾም እኮ ነው ያ ነገር ነው እኔ ተተሻለኝ ጾም አለ ነብረ ይሄን ወር ስድስቱን ቀን ደውማሳ አሁን አንዳንዱ አለጣጥቆ ስድስት እንትን ይመስለዋል እሱ ግን ዝሁር ውስጥ ስድስት ቀን መጾም ነው ዋናው ነገር ዝሁር ውስጥ ስድስት ቀን ጾም ማለት ነው ችግር የለውም እንጾማለን ቀዳም ጨረሽው ሳብሽ አረ አረ ምግብ ላይ እንደወጣ ማለት ይቁጭ ወጣ ምግብ ላይ ወጣ አስበና አዎ አይ ለካርታታ ሆሮፍሽ ብልክ ብለሽ ነው እንግዲህ እኔ ወዲያ ነው ካምቡን ነው ላላ ማጣርኩ ዘውክ ፈልገስ ሰጥሻለሁ እሺ እሺ ማጣርኩ ያው እኔ ምን ነው ላንጣሽ ሆሪሽ ወላ እኔ ራሱ ወዲ ሞላኩ እኔ ፋ አልነግርሽም ብዬ ነው እንጂ ውጭ ባልቼ ነው የመጣው ለዛ ነው አጋርጋር የምትለው እኔ ትበላ ወጭ ባልቻ ነው ለምን ወጭ ባልቻ ነው አመጣው ለምን ወጭ ተበላል በቃ ወጭ ባላ ቆይ ምን ነው እሰራልሃለሁ ማለት ወጭ ባልታ የመጣከን ሰርቼ ባልታ ከመጣ ሳሰራ ሳልሰራ ስመጣ ምን እንደምሰራ እኔ ነኝ ማለት አሁን የሰማህልኝ ጉድ ምንም አውቄ ነው والله ብለው አላ አቡና አንጭ ቡናውን ቡናው አውቂ ታኪም ሳንደብራ ቡናው እንደዚህ እነ ጀማል ጉፋን በቃ ለቃለ ቤታችን ገብቶ ተው ያው እንግዲህ ግዩት እንደው አራባሮ ዳመና ያዘለ ተራራና ያለው መቆይ መቆይ ብዙ እንቅስቃሴ ለማሳ ስቃሴ ብዙም የለም ያው ባጃጅ የለም ተወሰነ ሻንስ ፊት ላይ ሰውም የለም አሁን እንግዲህ ነው ቅማላ በበ ቢሮ ደግሞ ስማርት እኮ ነው ይነደዋል እንደምታውቁት ማለት ነው ያው እንግዲህ አቤቴ ጋር ስደርስ ደግሞ የበለጠ ያለውን ነገር ናየዋለን ማለት ነው ላይክ አድርጉት ወይ አጣፍጫ አጣፍጥ ላይክ ያረክ ነው ሁሌሳ መንገድ ይባላል የምታውቁ ሁሌሳ ይባላል የምታውቁ በለው መንገዱ